ባቡር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሚካኤል ከቤተ ክርስቲያን የተጣለባቸውን ኃላፊነት በመወጣት ላይ ሳሉ ባደረባቸው ህመም ምክንያት በሕክምና ሲረዱ ቆይተው ጥር 9 ቀን 2014 ዓ.ም በ54 ዓመታቸው በእረፍተ ሥጋ መለየታቸው ይታወሳል። ከብፁዕነታቸው ሥርዓተ ቀብር ጋር በተያያዘ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በሰጡት መመሪያ መሰረት ቅዱስ ሲኖዶስ አስቸኳይ ስብሰባ በማድረግ የብፁዕ አቡነ ሚካኤል ሥርዓተ ቀብር ጥር 16 ቀን 2014 ዓ.ም ለበርካታ ዓመታት ባገለገሉበት በታላቁ ደብረ ሊባኖስ ገዳም እንዲፈጸም መወሰኑ ይታወሳል። በዚህ መሰረት በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ጥር 15 ቀን 2014 ዓ.ም ብፁዕ ቅዱስ አቡነ ማትያስ፣ ብፁዓን አበው ሊቃነ ጳጳሳት፣ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ኃላፊዎች፣ የኢሉባቡር ሀገረ ስብከት ኃላፊዎችና ምእመናን በተገኙበት አስክሬናቸው ጉባኤ ዘርግተው ብዙ ደቀ መዛሙርትን ወዳፈሩበት ታላቁ ገዳም ደብረ ሊባኖስ ሽኝት ተደርጓል። የነበረውን ሽኝት ተከታትለን እንመለስ። እስመ ከመ ቢሲ ዘይነግድ ወሰውአ እግብርቲሁ ወሀቡ እምዋዮ ይትገበሩ ውእቱ ቦ ለዘወሀቡ አምስተ መክሊት ወቦ ለዘወሀቡ ክልኤተ መክሊት ወቦ ለዘወሀቡ አሐደ መክሊተ ወለላሃዱ እምኔሆሙ በአምጣነ ይክሉ ወሀቦሙ ወነገደ በጊዜያ
ወወረዝኩ ዘሃሚሰ መካኔ ነሳ ወተገበረ ወጦ ወረባ ካላ ካላተ ሃምስተ መካኔ ወከማሁ ዘሂ ክልኤተ መካኔ ነሳ ረባ ካልኤተ ካልአተ ክልኤተ መካኔ ወዘሃተስ ዘያምን ሰማይ ሁሉ ያን ፈቃሌ ሰ ያን ፊቤ ዚ ለአብዳይሁ ባቡር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሚካኤል ከፈጣሪ በተሰጣቸው የ54 ዓመት ቆይታ ቅድስት ቤተክርስቲያንን የሚያኮራ በርካታ ስራ ሰርተው አልፈዋል። ብፁዕነታቸው በደብረ ሊባኖስ ገዳም ካሉ የአብነት ትምህርት ቤቶች የመጽሐፍ ቅዱስ ጥናትና መሰረታዊ የቤተክርስቲያን ትምህርቶችን ተከታታይ ስልጠና በመስጠት በርካታ ደቀ መዛሙርትን አፍርተዋል። ለዘመናት ባገለገሉበትና ተተኪ የቤተክርስቲያን አገልጋዮችን ባፈሩበት በዚህ ታላቅ ገዳም ጥር 16 ቀን 2014 ዓ.ም ብፁዓን አበው ሊቃነ ጳጳሳት የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የኢሉባቡር ሀገረ ስብከት ኃላፊዎችና የገዳሙ መነኮሳት ምእመናን በተገኙበት ሥርዓተ ቀብራቸው ተፈጽሟል። ተመልካቾች አጠቃላይ የነበረውን መርሃ ግብር እንከታተል። መልካም ቆይታ።
ሳቡ ምስለና ሰሊቀ ባፓሰና ሚካኤል ወምስለኩልና ህዝበ ክርስቲያን ለዓለም ዓለም አይኑናሁ አሰምለክም ወዮም በዛት ለት ከመንጹህ አነ እንደመኩልክም አልዎ ዛባይ ኩክም ወዘነገር ኩክም ኩሎ ምክሮ ለእግዚአብሔር ወይዜ እኔ ቀቡ ርእሳክም ወኩሎ መራእ የዘሎቱ ሴመክም መንፈስ ቅዱስ ጳጳሳተ ከመትረአዩ ቤተ ክርስቲያኑ ለእግዚአብሔር እንተ አጥረያ በደሙ ዋነ አምር ከመይምፅኡ እምድህሬ ተኩላት መሰጥ ለይምህ ከኩ አለመሬት ወይም ውስቴትክም ይህነሱ ደውል ለይምሄሩ ጠዋየ ነገረ ከመያግብእጎሙ ለአህዛብ ሀቢሆሙ ወይ እዚ የኒት ግቡ ወተዘከሩ ከመሰረስተ ዓመተ ኢነስገ አንእየ ሌሊተ ወመዓልተ እምዘእምሄረክሙ ለኩልክሙ መላው አብ የወተላለ ቃለ እግዚአብሔር በዛው ተወስተ አቡነ ሚካኤል ካባታቸው ካቶ ወልደ አምላክ ወንዴና ከናታቸው ወይዘሮ በላይነሽ በዲየ በቀድሞ ሸዋ ክፍለ ሀገር በፍቸ ዞን በሙኩ ጡሪ ወረዳ በበቾ ፋሊኒ ቀበሌ ልዩ ስሙ ደሴ በሚባል ቦታ በ1960 ዓ.ም ተመረተ ተወለዱ። መንፈሳዊ ትምርታቸው በታላቁ ደብረ ሊባኖስ ገዳም የጀመሩት ብፁዕነታቸው በገዳሙ ከመገኘው አንጋፋው የመምህር ገብረ ማርያም ንባብ ቤት መሰረታዊ የግዝ ንባብ በደብረ ጽጌ ገዳም ከመምህር ልዑል ቅዳሴ ቤት ገብተው የግብረ ዲቁና ትምህርታቸውን ተከታትለው በተጨማሪም ከየኔታ አመራዊ ዜና ቃል ከቃል ትምህርት ጀምረው እስከ አብይ ምዕራፍ ያለውን በማጠናቀቅ ጾመ ድጓ ድጓ የተማሩ ሲሆን ከመምህር ወልደ ገብርኤል ዝማሬ መዋሲት እንዲሁም ከአቋቋሙ መምህር ከየኔታ
በትረ ማርያም ክብረ በዓል መዝሙርና አርባይት ወረሃ በዓልና ማህተው ስብሐተ ነግና ኪዳን ቅንዋትና አርያም በድጋሜ ዝማሬ መዋሥዕት በሚገባ ተመረው አጠናቀው በመምህርነት ተመረቀዋል። በተጨማሪም ከመምህር ምህረተ ስላሴ ቅኔ ጉባኤ ቤት ቅኔ ተመረው የተቀኙ ሲሆን በድጋሜ ከመምህር አምዴ ጉባኤ ቤት ገብተው ለሁለተኛ ጊዜ ቅኔ ተቀኝተው አገባቡን ቀጽለዋል። በታላቁ የደብረ ሊባኖስ ገዳም በመምህር ገብረ ኢየሱስ ስም በተቋቋመው የብሉያትና ሐዲሳት ትርጓሜ አዳሪ መንፈሳዊ ትምህርት ቤት በብሉይ ክፍል ገብተው ለ8 ዓመታት ትምህርታቸውን እየተከታተሉ ሲሆን በብፁዕ ቅዱስ አቡነ ጳውሎስ 5ኛ የኢትዮጵያ ፓትርያርክ መልካም ፈቃድ የብሉይ ኪዳን ትርጓሜ ምክትል መምህር ሆነው አስተምረዋል። ብፁዕነታቸው ለመንፈሳዊ ትምህርት ካላቸው ፍቅር ብሉይ ኪዳኑን እያስተማሩ የሐዲስ ኪዳንና የመጻሕፍተ ሊቃውንት ትርጓሜን በዚያው በገዳሙ ተምረው ተመርቀዋል። ብፁዕ አቡነ ሚካኤል ማዕረገ ዲቁናን በደብረ ጽጌ ገዳም የተቀበሉ ሲሆን የአበውን ፍኖት በመከተል በታኅሳስ 24 ቀን 1996 ዓ.ም በደብረ ሊባኖስ ገዳም ሥርዓተ ምንኩስናን በመፈጸም በ1997 ዓ.ም በጊዜው የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ ከነበሩት ከብፁዕ አቡነ ዮሴፍ ማዕረገ ቅስናን ተቀብለዋል። ብፁዕ አቡነ ሚካኤል መንፈሳዊ ትምህርት ለመቅሰም ከነበራቸው ትጋት ባልተናነሰ መልኩ በአገልግሎታቸውም እጅግ ትጉህ ምስጉንና ሰፊ አስተዋጽኦ ያበረከቱ አባት ነበሩ። ከሰጡት አገልግሎት ጥቂቱን ስንመለከት በፍቼ ሀገረ ስብከት በስብከት ወንጌልና በትምህርት ክፍል ኃላፊነት፣ በደብረ ሊባኖስ ገዳም ካሉ የአብነት ጉባኤ ቤቶች ለተውጣጡ ከ300 ያላነሱ ደቀ መዛሙርት የመጽሐፍ ቅዱስ ጥናትና መሰረታዊ የቤተ ክርስቲያንን ትምህርት ተከታታይ ስልጠና ሰጥተዋል። በመንፈሳዊ ትምህርት መስክ ያላቸው መክሊት ከግንዛቤ በማስገባት በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ጎሎች ገብተው እንዲያስተምሩ ታጭተው የነበረ ቢሆንም የደብረ ሊባኖስ አባቶችና ደቀ መዛሙርት በገዳሙ እንዲቆዩላቸው በጠየቁት መሰረት በገዳሙ ቆይተው በመምህራቸው በመምህር ጥበቡ አስናቀ እግር ተተክተው በ1997 ዓ.ም ጀምሮ በዋና መምህርነት አስተምረዋል። ብፁዕ አቡነ ሚካኤል አገልግሎታቸውን የትምህርት ዝግጅታቸውና መንፈሳዊ ሕይወታቸውን ተመልክቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ግንቦት 10 ቀን 2009 ዓ.ም ባደረገው ምልዓተ ጉባኤ የኤሊባቦር ሀገረ ስብከት ኤጲስቆጶስ ነው እንዲሰሩ መርጧቸው ሐምሌ 9 ቀን 2009 ዓ.ም በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ሊቀ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አንብሮተ እድ በመንበረ ጽባው ቅዱስ ሥላሴ ካቴድራል ሥርዓተ ሲመታቸው ተከናውኗል። ብፁዕነታቸው በአገልግሎታቸው ትጉህ፣ ለመንጋቸው እጅግ የሚጨነቁና በተመደቡበት የሊባቦር ሀገረ ስብከት ለስማቸው ሐውልት ሆነው የሚመሰክሩ ተግባራትን አከናውነዋል። ከነዚህም መካከል በሀገረ ስብከቱ ረጅም ዘመናትን ያስቆጠሩ አብያተ ክርስቲያናትን በማሳደስ ለአገልግሎት ምቹ ያደረጉ ሲሆን በተጨማሪ ማህበረ ምእመናንና በጎ አድራጊዎችን በማስተባበር 14 የሚደርሱ የታላላቅ ካቴድራሎችን፣ አድባራትን፣ ህንጻ ቤተ ክርስቲያን አሳንጸዋል። በሀገረ ስብከቱ በነበረው የአብያተ ክርስቲያናት በየስፍራው አለመኖር ምእመናንን የመካነ መቃብር እጦትን ጨምሮ መንፈሳዊ አገልግሎትን ለማግኘት መቸገራቸውን የተረዱት ብፁዕነታቸው ችግሩ ባለባቸው አካባቢዎች 22 አዳዲስ አብያተ ክርስቲያናትን በመትከል በሀገረ ስብከቱ የሚገኙትን የአብያተ ክርስቲያናት ብዛት ወደ 373 አሳድገዋል። ብፁዕነታቸው በሀገረ ስብከቱ ያለውን የአገልጋይ ካህናት እጥረትና የስብከተ ወንጌል ውሱን ተደራሽነትን መቅረፍ አብይ ዓላማ በማድረግ በጎ አድራጊዎችን በማስተባበር በመቱ ፈለገ ሕይወት ቅድስት ኪዳነ ምሕረት ገዳምና ካህናት ማሰልጠኛ ማዕከል የአብነት ትምህርት ቤቶችን በማቋቋም ከየወረዳው የተውጣጡ 46 ደቀ መዛሙርትን እንዲማሩ አድርገዋል። በሀገረ ስብከቱ ላሉ ምእመናን ወንጌልን በአፍ መፍቻ ቋንቋቸው አፋን ኦሮሞ ተደራሽ በማድረግ አይነተኛ መፍትሄ መሆኑ የተረዱት እኒህ ደገኛ አባት የካህናት ማሰልጠኛዎች እንዲጠናከሩ ደከመኝ ሰለቸኝ ሳይሉ መሰረት ጥለዋል። ከካህናት ማሰልጠኛውን በተጨማሪ ሀገረ ስብከቱን በገቢ ለማጠናከር ግምቱ ከ80 ሚሊየን ብር በላይ የሚገመት ዘመናዊ ባለ 5 ፎቅ ሁለገብ ህንፃ በመገንባት ላይ ይገኛሉ። ብፁዕ አቡነ ሚካኤል የመጻሕፍት ሊቅ በመሆናቸው በትምህርት መስፋፋት ላይ በርትተው መስራት የሚመርጡ ስለነበሩ የካህናት ማሰልጠኛውን ወደ መንፈሳዊ ኮሌጅ ለማሳደግ የህንፃ ግንባታን አስጀምረዋል። ምእመናን በመንፈሳዊና
በስኳላ በዘመናዊ ትምህርት ቤት ትምህርት በሁለት በኩል የተሳሉ ሰይፍ እንዲሆኑ በማሰብ ያጸደ ህፃናትና የአንደኛ ደረጃ ትምህርት ቤትን በማሳነጽ የመማር ማስተማር ሂደት እንዲቀጥል አድርገዋል። የሀገረ ስብከቱ ገቢ ለማሳደግ በመቱ ከተማ ሁለት ተጨማሪ ህንፃዎችን ያስገነቡ ሲሆን የቤተ ክርስቲያን መገለጫዋ የሆነውን የአካባቢ ጥበቃ በገቢ ማስገኛ አማራጭ እንደሚሆን በማሰብ የመናፈሻ ስራዎችን በመቱ ከተማ በማደራጀት ተፈጥሯዊ ሀብትን የማስጠበቅ ስራን ሰርተዋል። ብፁዕ አቡነ ሚካኤል ሀገራችን ኢትዮጵያ በገጠማት የሰላም እጦት ወቅት በሀገረ ስብከታቸው ባሉ አድባራት ገዳማት ጸሎተ ምህላ እንዲደርስ በማድረግ የሰላም ባለቤት የሆነው እግዚአብሔር ለኢትዮጵያ ሰላምን ይሰጥ ዘንድ ሲጸልዩ ቆይተዋል። ዝም ብለው የሰሩት ስራቸው ብዙ የሚነገርላቸው እጅግ መንፈሳዊና ተሃራሚ የሆኑ ብፁዕ አቡነ ሚካኤል ቤተ ክርስቲያን የሰጠቻቸውን መክሊት በብዙ አትርፈው ባደረባቸው ህመም ምክንያት በሕክምና ሲረዱ ቆይተው ጥር 9 ቀን 2014 ዓ ም በ54 ዓመታቸው በረፍተ ሥጋ ተለይተዋል። የቀበር ሥነ ሥርዓታቸው ጥር 16 ቀን 2014 ዓ ም በብፁዓን አበው ሊቃነ ጳጳሳት የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ሰራተኞች፣ የሊባቦር ሀገረ ስብከት ኃላፊዎችና ምእመናን በተገኙበት በደብረ ሊባኖስ አቡነ ተክለ ሃይማኖት ገዳም ተከናውኗል። አምላካችን ቅዱስ እግዚአብሔር የብፁዕ አቡነ ሚካኤል ነፍስ ደጋጎች አበው ቅዱሳን ሰማዕታት ካረፉበት ያሳርፍልን እኛንም ያጽናን። ወስብሐት ለእግዚአብሔር።
ሁሉም ነገር በፈቃድ እግዚአብሔር ነው የሚሆነው። በመንፈስ ቅዱስ ምርጫ እኒህን አባት እግዚአብሔር መርጧቸው ለማረገ ጵጵስና ሲመጡ ቅዱስ ሲኖዶስ እያንዳንዱን ሀገረ ስብከት እንደየአካባቢው ሁኔታ የአካባቢውን ቋንቋ የሚያውቁትን እና ህዝቡን ቃለ ወንጌል በሚገባው በሚረዳው ቋንቋ እንዲያስተምርም ከዚህ አንዱ መስፈርቶ ነው ይመስለኛል። በሌላ በኩል በመንፈስ ቅዱስ ምርጫ እንደ እግዚአብሔር ፈቃድ ለኢሉባቦር ሀገረ ስብከት ሊቀ ጳጳስ ሆነው መሰየማቸው በአዋጅ ነው እኛም የሰማ ነው። ምክንያቱም ምርጫው የመንፈስ ቅዱስና የቅዱስ ሲኖዶስ ስለሆነ እና አመጣጣቸው በዚህ መልክ ነው። እሳቸውን ስናነጋግር እኔ ይህን አስቤም አላውቅም ነው የሚለው። ብዙ ጊዜ ሲያጫውቱ አስቤም ጳጳስ ሆናለሁ ብዬ አስቤ አላውቅም፣ ግን እንደ እግዚአብሔር ፈቃድ ነው ወደዚህ ጋር የመጣሁት እያሉም ብዙ ጊዜ ይነግሩናል አባታችን። በእውነት ስራቸውን በዚህ ባጭር ጊዜ ዘርዝሮ ማስረዳት አይቻልም። በእውነት በጣም ሰፋፊ ስራዎች፣ ራእያቸው በጣም ረዥም፣ አላማቸው ሰፊ ነው አባታችን። ለምን ከህፃንነት ጀምሮ በቤተ ክርስቲያን ውስጥ ስላደጉና የቤተ ክርስቲያንን ችግር ከወዲሁ የተረዱ ለዚህም አላማ እግዚአብሔር ልኳቸዋል ብለን ነው የምናምን የነበረ። በተለይ የኢሉባቦር ሀገረ ስብከት በሁሉ ወደኋላ የቀረ ሀገረ ስብከት ስለነበረ እሳቸው ከመጡ በኋላ ሀገረ ስብከቱ በእውነቱ እሳቸው የቤተ ክርስቲያኒቱን መሰረታዊ ችግር ነው ሊያጠኑ የሞከሩት። ያንን አጥንተው የተረዱት አብያተ ክርስቲያናት ለምን ተዘጉ፣ አልፎ አልፎ የቤተ ክርስቲያን መዘጋት ችግር ስለነበረ፣ የካህናት እጥረት እንዳለ፣ የመንፈሳዊ አገልግሎት ጉድለት ስላለ እነዚህ የሚሟሉበትን ዓላማ አድርገው የሀገሪቱን ጠቅላላ ችግር መሰረታዊ ችግሮችን ለመፍታት ሆን ብለው አስበው ተክተው የሚሰሩ አባት ነበሩ እና በዚህ መሰረት እንግዲህ መጀመሪያ ምንድነው ትኩረት አድርገው የሄዱት የአብነት ትምህርት ቤት የቤተ ክርስቲያን የጀርባ አጥንት መሰረቱ የአብነት ትምህርት ቤት ነው እና እንደምታውቁት ኢሉባቦር ጠረፍ ላይ ነው ከጋምቤላ ቀጥሎ ያለ ሀገረ ስብከት ስለሆነ አብዛኛው የአብነት ትምህርት ቤት አልተስፋፋበትም። በዚህ ምክንያት ከሰሜን ካህናት ካልመጡ በስተቀር ከዚያው አካባቢ የሀገር ተወላጅ የሆነ ካህን መርጌታ ማግኘት አይቻልም እና ስለዚህ ቀስ በቀስ ወደፊት እቺ ቤተ ክርስቲያን በዚህ ጠረፍ አካባቢ ላይ ምን ትሆናለች፣ ይሄ ዳሩ ከጠፋ መሀሉ ዳር ይሆናል እንዲሉ እና ስለዚህ ያንን ቦታ አጥብቀው ዓላማ አድርገው የአብነት ትምህርት ቤትን መሰረት እንዲያጥ ለማጠናከር ነው ዓላማ አድርገው የያዙት። በዚህ መሰረት ከ46 በላይ አሁን እዚያ በመጡ ፈለገ ሕይወት የካህናት ማሰልጠኛ ነበረ ድሮም እና ይሄ ካህናት ማሰልጠኛ በአመት ብቻ ነው የሚያሰለጥነው። እዚያ ጋር የአብነት ትምህርት ቤት እንዲመሰረት እንዲጠናከር አድርገው ጥቂት ማህበራትን እና አልፎ አልፎ ደግሞ በጎ አድራጊዎችን እያስተባበሩ ምንም መነሻ ሳይኖራቸው በጀት ሳይኖረ ፍላጎትና ሀሳብ በጸሎት እግዚአብሔርን እየለመኑ ስራውን መሰረቱ ጀመሩ። የተወሰኑ ህጻናትን ሰበሰቡ። ለዚያም በጀት በማፈላለግ ብዙ ጥረት ሲያደርጉ ቆይተዋል። ከዚያም በኋላ መጨረሻ ላይ ያን ትምህርት ቤት መሰረቱ እንዲጸና በጀት ከቅዱስ ሲኖዶስም በማመልከት ደጋግመው በማመልከት ችግሩን በማስረዳት የአብነት ትምህርት ቤት በጀት እንዲያገኝ በማድረግ ሌሎችም ደግሞ በጎ አድራጊዎችን ልጆቻቸውን እያስተባበሩ ትልቅ ስራ ወጥነው ነበረ። ፍጻሜው ግን እግዚአብሔር እንግዲህ ቀደመን። ብፁዕ አባታችን አቡነ ሚካኤል ለስድስት ዓመታት በቡለት ክፍል አስተምረውናል። አባታችን ብዙዎች የሚያስተምሩ መምህራን ሊኖሩ ይችላሉ። እሳቸው ግን ቱርጓሜን ከትህትና ጋራ ከፍቅር ጋራ ሲያስተምሩ ነበር። የሚገርመው ነገር ደቀ መዛሙርት ከአራቱ ማዕዘን ሲመጡ ምናልባት ስንማር እንኳን በጸባዩ ወጣ ያለ ደቀ መዝሙር እንኳን ሲመጣ እነሱ የሚገሩበት ደቀ መዝሙሩ የሚገሩበት ጸባይ እንዴት አድርገው በፍቅር እንደሚያስተካክሉ እንዴት አድርገው በወንጌል መራጃ እንደሚያስተካክሉ እጅግ የተለየ ነውና አባታችን በዚህ እግዚአብሔር የመረጣቸው ብዙ ደቀ መዛሙርትን ያወጡ ብዙ ምእመናንን ያወጡ ቤተ ክርስቲያንን እንደው የተጠቀሙባት ቤተ ክርስቲያን የሚጠቀሙ ልዩ መምህር ነበሩ። ለአምስት ዓመታት ብሉያትን አስተምሮኛል።
ቡልያት ጎን አምስት ቀናት ቡልያት እየተማረ ቅዳሜና እሁድ ደግሞ ኮርስ ትምህርት ቤት ከስነ ፍጥረት ጀምሮ አይማደ ምስጢር እንደዚህ ሰባት ምስጢራተ ቤተክርስቲያን ማንኛውም በኮርስ ደረጃ የሚሰጡትን ለአምስት ዓመታት ኮርሱ አስተምሮን ከዛቸው ደግሞ እኛ ተምረን ሌሎችን ስናስተምር ነበረ። ስለዚህ እሳቸው ማለት እኔ እንዴት እንደሚገልጸው ቃላት ያጥሩኛል። እሳቸው የሚያስተምሩን በቃል ብቻ አይደለም፣ በህይወት በጣም የተጠቀሙ አባትም ስለሆኑ ብዙ ነገር ነው። ይበልጥ ይበልጥ ስለሳቸው ማለት ነው ሁሉም መምህራን ይመሰክራሉ። በምስጢር በጣም የጠለቁ ናቸው። አንድን ቃል በቃል ከመተርጎም ይልቅ በምስጢር ሰብሮ በመተርጎም ልዩ ምስጢር በቃ እግዚአብሔር በገለጸላቸውና በተሰጣቸው ሀብት የሚያስተምሩን በህይወታቸውም በሁሉ ነገር በቃ ስነ ምግባር እንድንይዝ ይበልጥ ሁላችንም በቃ ለቤተ ክርስቲያን እንድንቆረቆር ሁልጊዜ ለቤተ ክርስቲያን እንድንኖር ህይወታችን ሁሉ ክርስቶስን ደስ ለማሰኘት ቤተ ክርስቲያኑ ወደፊት ማለት ነው ለሌሎች ብርሃን የምትሆን ዘመኑን የምትሻገርበትን አስቀድመን አስበን ያን ነገር እንድንፈጽም ማለት ነው ይመክሩናል፣ ሁልጊዜ ያስተምሩናል። የፍቅር አባት ናቸው። ትህትናቸው፣ ትዕግስታቸው ሁሉ ልዩ ነው። በቃ እኛ ስናጠፋ ትዕግስታቸው እንዲህ በሚያስተምሩ በቃላት ከሚነግሩን ይልቅ ማለት ነው በህይወት ያስተማሩን ትምህርት ቁጥር የለም። ከሳቸው እሳቸውን በማጣታችን እኛ ምንም ማለት አንችልም። ምክንያቱም እግዚአብሔር የወደደውን አደረገ ብለን ይህን ክፉ ዘመን እንዳዩ ፈጥኖ ጠርቷቸው ነው እንጂ እሳቸው ብዙ አይላፍን የወለዱ አባት ናቸው። ያው መቼም የእሳቸው በረከት ብቻ ይደረብን እያልን በዚህ እንጽናናለን እንጂ ትንሽ ሀዘናችን የጸና ነው። ፍጹም በፍጹም ትህትና በፍጹም ፍቅር ወጣቶችን እንደየባህሪያቸው አሰባስበው በትጋት እያቀረቡ በፍቅር እያቀረቡ ወደ በጎ ዓላማ ወደ በጎ አድራጎት ወደ ቤተ ክርስቲያናቸው ከቤተ ክርስቲያን የራቁትን በማቅረብ ትልቅ ሚና ነበራቸው። ባህሪያቸው ትህትና፣ ትዕግስት፣ ከሁሉም ደግሞ በእውነቱ ለቤተ ክርስቲያን ቀናኢነት ያላቸው አባት ነበሩ። ልዩ የሚያደርጋቸው ደግሞ ከሁሉ ከትንሹም ከትልቁም ጋር አብሮ የመኖር ማህበራዊ ህይወት ያላቸው አባት ነበሩ እና እንደ ሌላው በስልጣን እንትን ብለው ራሳቸውን ለይቶ ማውጣት አይፈልጉም። ራሳቸውን ዝቅ አድርገው በአርአያነት ለሌሎቹ እንዲከተሏቸው እያደረጉ ብዙ ወጣቶች ርቀው የነበሩ ቤተክርስቲያን ወደ ቤተክርስቲያን እንዲቀርቡ ያደረጉ በባህሪያቸው ደግሞ እንደው የፍቅር አባት ለማለት ይቻላል። እንደው እሳቸውን መግለጫ ቋንቋ ያጥረኛል እኔ በእውነት ስለ እሳቸው መናገር እና እሳቸውን ኢሉባቦር አይንን ለሀገር ብቻ ለቤተ ክርስቲያን ብቻ ሳይሆን ሀገርንም የሀገሩንም ወደ ኋላ ቀርነት በጣም ይቆረቆሩና በዚያም ዘርፍ የማጠናከር የሰላምም አባት ናቸው። በተለይ በዩኒቨርሲቲ አካባቢ ያሉት የግቢ ተማሪዎች መካከል በተፈጠረው አንዳንድ አለመግባባት በእውነቱ እዚያ ተማሪዎች መካከል ገብተው ብዙ ብዙ ስራ ሰርተዋል። ተማሪዎቹን በተለያየ መንፈስ እየተያዙ ያሉትን ልጆቹን እየሰበሰቡ እያስተማሩ እያጽናኑ እያበረታቱ ከመለያየት አንድነት በአንድነት ትምህርታቸውን የጀመሩትን ደግሞ ለፍጻሜ እንዲያደርሱ እንዳይሰናከሉ ለልጆቹ ምክር ከመስጠት ጀምሮ ሰላም እንዲመሰረትና ትምህርት ቤቱ የጀመረውን የአመቱን ትምህርት በሰላም እንዲያጠናቅቁና በሰላም ደግሞ እነዚህ ከአካላቸው ምናምን ሳይጎል በሰላም ወደ የወላጆቻቸው እንዲመለሱ ያደረጉት ከሁሉ እኔ የማረሳው በእውነቱ ልጆቹ ተበታትነው እምቢ ብለው ተኮራርፈው ሲለያዩ በዚህ በቋንቋ ጊዜው ባመጣው አንዳንድ ውሽንብር እሳቸው ምን አደረጉ? እዚያ ቤተ ክርስቲያን ውስጥ ልጆቹ ሸሽተው ሲመጡ ቤተ ክርስቲያን ግቢ ውስጥ ገብተው ልጆቼ እኔ ለገብርኤል ገብርኤል እናንተ ሰላም ሆናችሁ በሰላም ትምህርታችሁን አጠናቃችሁ በሰላም ወደ ሀገራችሁ ከገባችሁ እኔ ለገብርኤል እንዲህ አደርጋለሁ ብሎ ስለስለው ተስለዋል። እሳቸው ነገር መግለጽ ያቅተኛል። በጣም ይሰማል እሳቸው እና በጣም እሳቸው ትልቅ አባት ነበሩ። በእውነት ያልታወቀላቸው ያልተነገረላቸው አባት ነበሩ። አቡነ ሚካኤል ትልቅ አባት ነበሩ። የሚገርመው ነገር ከሰኞ እስከ ሐሙስ ድረስ ቋሚ ወንበር ትርጓሜ እናነሳለን። አርብ ደግሞ ወንጌል ይሰበካል። ወንጌል ከተሰበከ ከደቀ መዛሙርቱ መካከል ተነስተው አንዱ ወንጌል ያስተምራል። ከዛ የተማርነውን ወንጌል ወይም ያስተማረው ያ ደቀ መዝሙር ያስተማረውን በጥያቄ መልክ ይጠየቃል።
ከዛም በኋላ ግማሹን በዚህ አድርገው ግማሹን በዚህ አድርገው ግማሹን ከዛ አድርገው እሳቸው መካከል ቁጭ አድርገው ተማሪ እርስ በርሱ እንዲፋጭ በሐሳብ በሐሳብ እንዲፋጭ ሌላው ተቃራኒ ሆኖ እንዲጠይቅ ያ ደግሞ ብቁ መምህር ሆኖ ራሱን እንዲያበቃ በራሳቸው እንደራሳቸው ምስለን ያድርገው ለማውጣት እንዲጠየቅ በድርም ባርጎ እንዲጠየቅ በዛም ላይም እንዲዘጋጅ ጥሩ ልምድ እንዲያገኝ አባታችን ከወንበር በዘለለ ይሄንን ያደርጉ ነበር። ይሄ ደግሞ መምህራን ልክ ደቀ መዛሙርቱ ከዚህ ተመርቀው እንደሄዱ ለህዝቡ ለምእመናኑ ለሚመጣውም እንግዳ አይሆኑም ነበርና ይሄ እጅግ አባታችንን ልዩ ያደርጋቸው። እስካሁንም ከሳቸው ግር ተተክተን ባለው በኮርሶ ብዙ ነገር ብዙ ተማሪዎችን በዚህ በደብረ ሊባኖስ ከ12ቱ ትምህርት ቤት የተወጣጡት ቅዳሜና እሁድ የሚማሩ አሉ። ዋናው ዜማም ከመማር አቋቋሙም ከመማር ቅኔውም ከመማር መጻፍም ከመማር በህይወት ያን እንዴት በህይወት እንተረጉማለን ከቢመናን ህይወት ጋር እንዴት ነው ስምምነት አድርገን እምናስከዶ የሚለው ነገር በደንብ ስላስተማሩን ብዙ ነገር ካሳቸው ተምረናል። በሳቸው ጸሎታውንም ወደፊት ማለት በተቻለ መጠን መቼም እግዚአብሔር ሳይገባ መርጦናልና ለተመረጥ ነው አላማ ማለት ነው ያው ታማኝነን ያገለግልን ነው ወደፊትም በሳቸው ጸሎት ማለት እግዚአብሔር ከፈቀደልን ድረስ ቤተክርስቲያኑን ለማገልገል ወንጌልን ለማዳረስ እየተጋን ነው የምንገኘው። ስለዚህ ወደፊትም ያው በሳቸው ጸሎት በዚህ በገዳሙ በሚገኙት ባባው ጸሎት በትምህርት ቤት በሚደረገው ጸሎት ማለት በተቻለው ያው ወጥተን ወንጌሉን ለማዳረስ እየጣርን ነው። ምክንያቱም ዛሬ ቤተክርስቲያን ብዙ ነገር ያስፈልጋታል። ትውልዱን ዘመንን አሻግሮ የሚያይ ትውልድ ያስፈልጋል። ከስሜታዊ ትውልድ የምንወጣበት በወንጌል መሰረትነት ተመሰርቶ በሃይማኖት የጸና በምግባር የታነጸ ትውልድ ስለሚያስፈልግ በቅዱስ ሥጋውና በክቡር ደሙ የሚታደስ ትውልድ ስለሚያስፈልግ ለዛ ለማብቃት ያው ቀን ቀለሊት እንተጋለን። የአባቶቻችንም ጸሎት ከኛ ጋር መሆኑ ያው ምልክቱን እያየን ነው። አሁንም ወደፊት እሱ ያስፈጽመናል ብለን እሱን ተስፋ አድርገን እየሄድን ነውና ይህን ይመስላል። ትትናቸው አንድ አዋቂ አንድ የተማረ ኃይል እሳቸው ይሄ ቀራቸው ማይባል እውቀትን ከስነ ምግባር ጋር ያዙ ናቸውና አሁን እሳቸው ቅድም እንዳልኩሽ አንድ ወጣ ያለ ጸባይ ያለው ጠበደቀ መዝሙር ሲመጣ በፍቅር ያሸንፉ ነበር። ወንጌልም ደግሞ በፍቅር ይወፍቅር ስለሆነች ስለዚህኛም ከሳቸው የተማርነው ሁሉም ነገር በፍቅር ማሸንፍ እንዳለብን በፍቅር መጓዝ እንዳለብን ሰዎችን በፍቅር ወደ ወንጌል መረመጣል እንዳለብን ይሄንን ካባታችን በሰፊው ተመረናል። ቅድስ ጸሎታቸው ትርዳን እንጂ ወደፊትም ማድረግ ምን ፈልገው መከተን ምን ፈልገው አባታችን አቡነ ሚካኤል ያሳዩንን ያ ከሳቸው የተማርነውን እያሰፋን በሳቸው አራያ ለመከተል ምን ፈልጋለን እናስባለን። እግዚአብሔር ካስፈጸመን ካደረሰን ይሄ ኃላፊነት የቅዱስ ሲኖዶስ ኃላፊነት ነው። ቅዱስ ሲኖዶስ እንደዚሁ ለልማት የሚተጋ ታማኝ የሆነ አባት እንዲልክ ለህዝቡ እኔ ሳልሆን ህዝቡ ይሄን ጅምሩ እንዲፈጸም በጣም በጣም በከፍተኛ ደረጃ ከጎናችን ሆኖ እያሰራ ያለው ከአባታችን ጋር ሆኖ እሳቸውን አመራር እየተቀበለ እየሰራ ያለው የህዝብ ተሳትፎ ያለበት ነገር ነው እና አሁን ምን ተጠብቀው እግዚአብሔር መንፈስ ቅዱስ ፈሪሃ እግዚአብሔር ያለው እነተኛ አባት ቸር ጠባቂ ሆነ እንደውነቱ አላማ ያለው ሰው አባት እንዲመጣ የሁሉ ምኞት ነው። በዚህ ላይም ቅዱስ ሲኖዶስ በእውነቱ ቅድሚያ ሰጥቶ ህዝቡ የሚፈልገው ለያን አላማ ለማሳካት የሳቸው አላማ አለው ተብሎ የሚታመንበት ታማኝ አባት እንዲልክልን ከወዲሁ የህዝብ ጥያቄ ነው። ገና እሳቸው ከታመኑ ጀምሮ ህዝቡ ይሄን ልማት ግብ እንዲደርስ ፍላጎትና አላማ አለው እና ስለዚህ እሳቸው ያሳዩት እንቅስቃሴ በሌላ መስበር ቢመጣ ካለ የሚያስተናግድ ህዝብ የለም። ህዝቡም የሚጠብቀው ሰው አለ፣ የሚጠብቀው አባት አለ። እንደሳቸው ያለ አባት ነው የሚጠብቀው ያለ። እንደው በተቻለ መጠን እንግዲህ ቅዱስ ሲኖዶስ ለዚህ ጉዳይ ያው ባለቤቱ የቤተክርስቲያን እድገት የሚመራ ከእግዚአብሔርም ኃላፊነት ያለበት ቅዱስ ሲኖዶስ ነው። ቅዱስ ሲኖዶስ ካሁኑ ከሀገረ ስብከቱ ጋር እየተነጋገረ ደህና መሪ ደህና አባት ሰርቶ የሚያሰራ እንደሳቸው ቅን ያለ በፍቅር ምእመናኑ የሚሰበስብልን
አባት ይልክልናል ብለን ተስፋ እናደርጋለን። ተመልካቾች የብፁዕ አቡነ ሚካኤል በረከታቸው በእኛ ላይ ይደር በማለት ስራተ ቀብሩ የተከታተላችሁትን ይመስል ነበር። ቀሪ መርሐ ግብራት ይቀጥላሉ። ይቆየን። I'm like,